ሰላም እንዴት ናችሁ? Windows 10 ላይ አማርኛ ኪቦርድ እና ፎንት ያለምንም ሶፍትዌር በአንድ ደቂቃ ውስጥ እንዴት መጠቀም እንደምንችል አሳያችኋለሁ። በመጀመሪያ PCያችሁን ከዋይፋይ ጋር ኮኔክት ካረጋችሁ በኋላ በስተግራ በኩል ከስር Settings ብላችሁ ሰርች ታረጉና ትገባላችሁ። በመቀጠል ከላይ ሰርች ማረጊያው ጋር ትሄዱና አድ ላንጉጅ ብላችሁ ሰርች ስታረጉ አድ ላንጉጅ ቱ ዘ ዲቫይስ የሚል ይመጣላችኋል። እሱ ውስጥ ትገባላችሁ። ከስር አድ ላንጉጅ የሚል የመደመር ምልክት ላይ ክሊክ አርጋችሁ ትገባላችሁ። ከዛ አማርኛ የሚለውን መርጣችሁ ኔክስት ትሉና እዛው ላይ ኢንስታል ትሉታላችሁ። በስተቀኝ በኩል ከስር ኢንጂ የምትል ትመጣለች። እሷ ላይ ክሊክ አርጋችሁ ወደ አ ወይንም ደግሞ አማርኛ መቀየር ትችላላችሁ። ወይንም ደግሞ ኪቦርዳችሁ ላይ የዊንዶውስ ኪን እና ስፔስ ባርን እየነካችሁ በፍጥነት ከእንግሊዘኛ ወደ አማርኛና ከአማርኛ ወደ እንግሊዘኛ ማቀየር ትችላላችሁ ማለት ነው።